የምትመለከቱ ሳይፉ በኢቢኤስ ነው ያላችሁ በጥሩ ጊዜ ነው ምንመኘው አዲስ ፊልም ይወጣል የፊልሙ ርዕስ ወዳጅ ነው ተወዳጁ ተዋናይ በቅርቡ በሞት ያጣ ነው ታሪኩ ባባ የተወነበትም ነው በዚህ ፊልም ላይ ተካፈሉት ተወዳጁ ኮሜዲያን ደረጀ ኃይሌና ናኦሚን ፊልሙን ለማስተዋወቅ ወደዚህ መጣሉ አቀባበል ግን እንዴት ነው ደሬ سلام ነው ሁሉ ነገር ስላዩዋችሁ ደስ ብሎኛል እኔ እናንተስ እግዚአብሔር ይመስገን እሺ ቺርስ ያስ ቲቲቲቲ ነው ማለት ነው ቲዲት ናሪፍ ቆንጆ ፊልም ከተሰራማ ማንም ሰው እዚህ ጋር መጥቶና አላጋጨም እንዴ ባሳ ተጋጭተን ሰው መጥቶ ሲጠጣ ስላላየው አጠጣጥ ራሱ እውነት ውሃ ነው ወይ ለማለት ነው ይቀየረልን እንዴ በጣም ደስ ይላል እንዴት ነው እንዴት ነው ሰላም ሰላም ነው ሁሉ ነገር ደሬና ነው አሚ እንዴት ነው አቀባበላችሁ ደሬ እንኳን ቤተኛ ነው ናሚ የመጀመሪያው አለው ግን ብዙ ፊልሞችን ሰርተሻል አይደል ብዙ ምን ያህል ፊልሞች ሰራሽ አሁን ወዳጅ አምስተኛ ፊልሜ ነው አዎ አምስት ምን ያህል ጊዜ በፊት ሲኒማው ፊልም ከጀመርኩ 3 አመት 3 አመት ይሆናል አዎ ረጅም ጊዜ ለምንድን ነው የመሰለኝ አይደለ ረጅም ጊዜ የመሰለኝ ወይ እሷን የምትመስልች ካሁን በፊት አቃለው ማለት ነው አዎ አምስተኛዋ እኔ አምሳኛዬ ታው እንጂ የሷ አምስት ብቻውን ያንተ ዜሮ አለበት አዎ ኦ አንተ ካላይ 55 ፊልሞችን ሰርቷል አይ መስራት አይቀርም መስራት አይቀርም ሳምሳ ሳምሳ አንተ አምሳ ህልምህ ነው ማለት ነው አዎ መሰረት አይቀር ወዴ እንዴት ነው ወደ ሲኒማ የመጣሽው በልጅነቴ ጋዜጠኛ ነበር መሆን ፈልገው ሪፖርተር ጋዜጠኛ ታይ እንጂ እውነት ለዝርዝሩ ነው አሚን የሚባላት ሄርሚላ ገብረኪዳን በጣም ነበር መወዳት አዎ ኢትዮጵያ ቴሌቪዥን አንባቢ አዎ በቃ ኦብሰስድ ነኝ እሷን ነው የማየው ምናምን በጣም የሚገርመው ብዙዎቹ አማረ ወዳጆች ነበሩ አማረ ማሙ ሴቶቹ ያማረ ወንዶቹ ሄርሜላ ነበሩ እኔ ሄርሜላ ነኝ ያንቺ ሄርሜላ ነሽ አነባባው ይመስጥሽ ነበር በቃ ወደታለው መልኳ አለባበሷ በቃ ሁሉ ነገሯን በሷን ነበር መሆኑን ፈልግ ህልምሽ የቴሌቪዥን ዜና አንባቢ ነው ዜና አንባቢ ነው ግን አንቺን ያየ ሰው ዜናውን ይሰማል ሄርሜላን ያየ ከሰማ እጥሩ መልስ ነው እኔ ነው አቀራረቡ ደስ ይላል አቀራ በጣም ደስ ያ ቲዛለች አሁን ሄርሜላ ፊቷን ታየውና ምንም ዜና ብታነብ ውሸት ነው ብላ ተረጠረ አሁን የፊት የኔ ፊት ምንም ነገር ቢያነብ የሚታመን ፊት የለኝም እንደሬ ነው አይ እሷ ራሷ አሁን ጧት እንደምን አመሻችሁ ብትሉ ታምላታል ሄርሜላ ስታን ጧት እንደምን አመሻችሁ ስትል አመሽቷል ማለት ነው ብለማ በቃ ታምላታል እንደዛ ማለት ከዛ እንዴት ወደዚህ ገባሽ? ከዛ 12ኛ ክፍል ማትሪክ ልፈተን አካባቢ አንድ ጓደኛ አለኝ ኤርሚያስ ይባላልና ደወለልኝና እኔም ልሽ ክሊፕ ለምን አትሰሪ? እሺ እሺ ዋይናት አልኩት የሙዚቃ ክሊፕ ማለት ሙዚክ ቪዲዮ አው ከዛ በቃ እሺ ስልክ ይደወልልሻል ምናምን አለኝ ስልክ ተደወለልኝና የሁለት ሞይሳ ፒክቸርስ ቤቢ ይደወለልኝ ደወለና ሁለት ዘፈኖች እጄ ላይ ያሉ የእንትናና እንትና ምረጭ ያለኝ አይዲያው ስላልነበረኝ አንተ ደስ ያለህን አልኩት የዘፈኑ የትኛው ቆንጆ እንደሚሆን አልገመትሽም ዘፈኑ የዘፋኝ ስም ነው የነገረኝ አዎ ጋር አንተ ደስ ያለህን ስለው በቃ እሺ እኔ መርጥልሻለሁ እንደዚህ እንደዚህ አይነት ልብስ ፈልጋለሁ ምናምን እንደ ሰኞ ነገር ደወለልኝ እንደ ሐሙስ ተቀረስኩ ሐሙስ ለተቀረስኩ ባ በጣም ፈጣን ነው ያው የሳንቾ ገብሪን ታናሞ ሚለውን ዘፈን ኦ ታናሞ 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 የቱ ጋር ነሽ ኡም ላይ ታናሞ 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 የቱ ጋር ነሽ ግን አዎ አብራ እንዴ በጣም ልጆች የሚወዱት ዘፈን ነው በነገራችን
የኔም ልጅ ወደዋል አይደል? እኔም ወደዋል ልጆቼ ብለ እንትን ለምን እንትን ትላለህ? ለምን ያ መውለዳችን እኮ አይደል? ልጅ ይዘፈን ነው በጣም እኮ ብዙ ሰው አይቶታል። አዎ እና በመጀመሪያው ክሊፕ ነው ዝነኛው ይሽው ነንጃ አዎ በሚሊዮን የታየ ቪዲዮ ነው። አዎ ታይቷል። ከዛ በኋላ ከዛስ ወደ ሲኒማው ከዛ በኋላ እንዳጋጣሚ ሆኖ ጆሴፊ ቦንጎን ተዋወቅኩኝ። ይቦንጎ በጣም ጎበ ሲኒማ ፊልም አይ ፊልም እንትን ነው። አዎ ሲኒማቶግራፈር 1 2 3 1 2 3 1 2 3 አዎ እንደ ፊልም 16 ማለት አዎ። እሺ ከዛ ስክሪፕቶች ክሊፕ ከወጣ በኋላ ሌላ ክሊፕ ሰራ ላገባ ነው የሚል እዛው የነሱ ስቱዲዮ የሰራውን ዘፈን ሰራው የጊልዶ ጊልዶ ላይ። እሺ ከዛ ከሱ በኋላ የተከታታይ ድራማ ስክሪፕቶች ይመጡልኝ ጀመረ። ያኔ ትምህርት አልጨረስኩም ገና ፈተና ሰሞን ነው ምናምን ጆሲ እግዚአብሔር ስቶ አሰራኝም ነበር ትምህርትሽን ተማሪ ፈተናሽን ተፈተኝ ክሊፑ ሲወጣ ባይ ደግሞ አባታ ያቅም እንደሰራ እና በቴሌቪዥን ሲያዩ ምን አሉ? በቲቪ አለ ሰው ደውሎ ክሊፕ ሰርታለች እንዴ ልጅም ሲለው እንዳለ በቲቪ የለም እንዴ አለ የሥራ ሰው ነው። እሺ ሥራ ላይ ነው ብዙ ጊዜ የሚያሳልፈውና ደውለው ነግረውት አንቺ ክሊፕ ሰርተሻል እንዴ ጓደኛዬ እንደዚህ እንደዚህ ያለኝ ደስ ሲል አለኝ። ኤክስፔክት አላርኩም እኔ ቆጣኛል ብዬ ነው ነገርኩ። ሳቸው አደነቁ። ኦ እንደዚህ ነው እንዴ ብዬ አረ ሁለተኛ ለደግም ነው ብዙ አስፈቀደች ነው አይ በቃ ራስሽን ጠብቂ ምናምን በጣም ሰፖርቲቭ ነው አባቴ። ወጣት አባቴ ያየው ነበር በልጅነትሽ ካንቺ ጋር ፎቶ አላቸው? አዎ አንበሳ ግቢ ቢያስጎበኙሽ ነበር? አዎ አይ እኔ አንበሳው ነኝ አባ አንበሳው ነኝ ነኝ እናንተ ከዚህ ናችሁ? አዎ ከውስጥ ነው እንደዚህ ማለካው እንደዚህ ብላችሁ ነው እኔ በዚህ ነው ያወቅሁት እንዴ አባባሉ። አዎ ያን ካራክተር እኔ ነኝ ሰራሁት አንበሳው ነኝ እንዲያልኩት አንተ ነህ? አውቶቡስ ምን ያለው አንተ ነህ? አይ አውቶቡስ ላይ ብዙ አልከፈሉ አየር ላይ አየር መንገድ ላይ ኦ ትመርጣለህ ማለት ነው። ይሄ ስለዚህ ፎቶ እስኪ ንገሪኝ እቺ አንቺ ነሽ? አዎ በጣም ይገርማል። የት ሰፈር ልጅ ነሽ? እኔ ዓለም ባንክ። ዓለም ባንክ አቆይ። ስለዚህ ፎቶ እስኪ ንገሪኝ። ስኳር ስቅም ታይዤ ነው። ኧረ አይደለ አልመሰለኝ። ቡና እያፈላ አይ አረ የመጀመሪያው ይሄ ጀበና ቡና እሷ ናት የጀመረችው በኢትዮጵያ። ፓተንት ላንክ ነው ጀበና ቡና የመጀመሪያው የመጀመሪያው ቡና ደስ ይል ቡና ጠቀም ኡ ደስ ይላል። ባለሙያ ነበር ባለሙያ አሁን ሙያ አለ። አዎ በመጠኑ ናሚ የሴት አክትረሶች የሴት ተዋናዮች እጥረት አለ አለ። አዎ አይደል ከወንዶችና ከሴቶች የቱ ይበልጣል ደግ ቆጥራል? አሁን መኪና ስለገዙ አሁን ብዙ ትወና ላይ ይሉ ሴቶች ይፈራሉ። አዎ በእግራቸው ይታዩ። አዎ እንዴ አሉ። ፊልሙ ላይ ግን ይታያሉ። አዎ ፊልሙ ላይ ይታያሉ። አዎ መንገድ ላይ ስለማታያቸው ነው አንተ እግረኛ ስለሆንክ። ወንዶችና ከሴቶች የትኞቹ ናቸው መኪና ያላቸው? ባረከው ጥናት እኔ ባረኩት ጥናት ሁሉም እግረኛ ነው። አዎ ብዙ እግረኛ። አዎ ሲወለድ በእግር ነው አባዶ ነው። ትክክል። ይሄን ያሳየኮ ተባብረን ሲኒማውን ከፍ ማረጋል። አዎ ግድ ይላል። አይ ተገናኘነውም ለዛ ነው። አሁን ከኮሮና በኋላ የሚገርሙ ፊልሞች እየወጡ ነው። አንዱ ወዳጅ ነው። ወዳጅ ነገ ነው የሚመረቀው በታላቅ ድምቀት ነው። እስኪ ወዳጅን አዲሱን ነፍሱን ይማረውና ታሪኩ ባባ ከመሞቱ በፊት የሰራው ፊልም ነውና የተወሰነው ክፍል አይተን እንመለስ። ደኔ ጽናትና ምነቱ ካለሽ ሁሉም ነገር በጊዜ ይሆናል። ቆይ ያንተ ኢንጂነሪንግ ውስጥ እኔ ገብቼ ለፈትፈት ይያል እንዴ? ዘማ ማን አድርስታል? አራሽ ለምን ከኛ ጋር ተኛ? እውነትሽን ነው? አዎ ከኛ ጋር ተኛ። እውነትክን ነው? ነግቷል እኮ። እውነትክን ነው? ማን ነው? እውነቶት ነው? አረ ኮሚቴው እንደ እንቁላል ነው የሚንከባከበው። ወገኛ ወች ናቹ ሊመድ እንዳለጣ ተፈራል። ጥንቅቅ ወዳጅ ስሜት ይገባኛል። ማግባት የምትፈልጊው ሰው ያለ ማትፈልጊውን ታገበልሽ? ስለኔ እንደምትጨነቃቃለሁ ግን እኔ በአንድ ፈተና ሁለቴ ሞድቅ ሰነፍ ተማሪ አይደለሁ። እህ
ብዙ መስዋዕትነት የከፈልኩበት እኔ ልጅነት ፍቅሬንና ፍቅረኛዬን ነው የምፈልገው። ይሄ የልጅ ሐሳብ ነው። የኔ ስጠት ማጣት የሚጀምረው አንተን ሳጣ። እንዴት ተሰራ ወዳጅ? እንዴት ነበር? አሁን ለምሳሌ ስትገናኙ አንተ አሁን ለምሳሌ ከታሪኩ ጋር እንደመሰራ ሲነገር የነበረው ነገር ስክሪፕቱ ስታነበው የተሰማ ስሜት? እኔ ስክሪፕቱን አንብቤ ይሄን ስራ ለሰራ ማን ተዋናይ እንደሆነ አላውቅም፣ ግን ይሄንን ስክሪፕት ሳነበው ሪሌት አደረገው አላዛር ሳለልኝ ያንን ጽሑፍ ሳነብ እውነት ይሄ ፊልም ይሰራል እንዳልኩት። ለምን ወረቀት ላይ ያየሁና መሬት ላይ ሲወርድ ይሰራ ይሆን ብለትላለ በጣም እንትን ዋጋ ይጠይ ዋጋ ያስከፍላል፣ በጣም ብዙ ነገር ይጠይቃል። እና ያ ፊልም ተሰርቶ ዛሬ ለዚህ ደረጃ መብቃቱ ታሪኩ አየው እንጂ እኔ በህይወት ዘመኔ ከሰራዋቸው ፊልሞች ውስጥ እጅግ በጣም የማከብረው አሪፍ ስቶሪ ያለው ፊልም ነው። በጣም እንደገና ታሪኩ ጋር ስትመጣ ኑሐሚንን ትንሽ አውራትና ከዛን ያወራል። ከታሪኩ ጋር የመጀመሪያ ፊልምሽ ነው? አዎ። አንተ አይነን ነው ተመሳሳይ ነው? አዎ። አንተም የመጀመሪያ ነው? አዎ። ካስት ደረገ የነበረው ስሜት እንዴት ነበር? መጀመሪያ ኤልያስ ፋንታው ፕሮዲውሰራችን ብራዘር ስክሪፕት ሲሰጠኝ በጣም ነበር የወደድኩትና ሪሌት ያደረገው አላዛር ሳለልኝ ነው። ካስቶቹ ባባዬ፣ ደሬ፣ ቸሩ ናቸውና በጣም ኤክሳይትድ ነው የሆንኩት ለመስራት። አላወላወልኩም፣ በቃ እኔ መሆን አለብኝ ብዬ ነው። እና እድል ነው ከባባ ጋር መስራት። በዛ አጋጣሚ ነው በቃ የተገናኛችሁት? አጋጣሚ። ከዛ ፊት ልደታ አንድ ሰፈር ነበራችሁ አለ? ሰፈር እኛ ሰፈር አንድ ሰፈር። በጣም ታሜ ሳውንድ፣ ታሪኩ ባባ፣ ሌሎችም ልጆች እኛ እዛ ነብሱን ማርዋ፣ ሀብቴ፣ ተስፋዬ ካሳ፣ አመልማል እህት ቤት ከረምቡላ ስንጫወት ባባ ታሜ እየመጡ ሆያ ሆዬ፣ አበባዮሽ፣ የስፖርት እርዳታ ምናምን የሚል ልጅ የነበረ ነው ታሪኩ። አንድ ሰፈር ነን። ከዛ በኋላ የጊዜ ጉዳይ ሆነና አብረን ፊልም ለመስራት እድሉን ሲገኝ ልጅ አይደለም፣ ልጅ ከሁሉ ይበልጣል። ልጅ የሚሰራውን ያውቃል። ይሄ ልጅ ሰውን ያከብራል። ይሄ ልጅ ሙያውን ያከብራል። ይሄ ልጅ ልነግርህ ከምችለው በላይ እየፈተነኝ ነው። ውስጤን እየፈተነኝ ነው። ከምልህ በላይ ሰርቶ ያሳየ ነው። በእያንዳንዱ ገጸ ባህሪ በሰጠኸው ከላውንደሪ ቦይ ጀምሮ ማለት ነው፣ በሰጠኸው ስራ ራሱን ያሳየ ነው። የመጨረሻው ፊልም እኛ ጋር ይሁን እንጂ እኛም ነገ ሀጅ ነን፣ ግን ከዚህ ውስጥ የተማርኩት ሰው አክባሪነቱን፣ ሙያውን አክባሪነቱን፣ ለስራው የተሰጠ መሆኑን፣ ስራውን ለማሳደግ የሚለፋ መሆኑን፣ ጓደኞቹን፣ ሙያተኞቹን፣ አብሮ የሚሰሩትን፣ ነገ የሰራውን፣ ነገ ተነጎዲያ ደግሞ ሌላ እንደሚሰራ የሚያውቅ የሚያከብር በጣም ትልቅ ሰው ነበረ። በትንሽ ጊዜ ተቀጨ እንጂ እና እንኳንም አብሬ የሰራው ሁላችንም ወደዛ ነው የምንሄደው። እንኳንም አብሬ የሰራው ይህ ፊልም ደግሞ የእሱ የመጨረሻ ማር የለም። ልጅ አለው፣ ተክቷል፣ ቤተሰብ ምናምን አለ። ልጅ እስካለ ጊዜ ድረስ ሁሉ ነገር ይቀጥላል። ይህ ፊልሞቹ ገና ያልወጡም ሌሎችም ፊልሞች ይኖራሉ። እና እኔ የገዘፈብኝ ትንሽ ልጅ ነው የገዘፈብኝ። ለቀረጻና ኤልያስ ፋንታውን ጋር ስመጣ ገና መኪናዬን ከሩቅ ሲያይ ደረጀ መጣ። እስቲ ባካችሁ እስቲ ምናምን ነገር ብሎ ክብሬን ቀይ ምንጣፍ በለው፣ በቀይ ምንጣፍ እንዲሄድ የሚያደርግ ሙያተኛን የሚያከብር እኔም ብቻ አይደለም፣ ከስዩም ተፈራም ከምናምን ከማናቸውም ጋር ሲሰራ ማለት ነው ቀይ ምንጣፍ አድርጎልኝ
درجن استي درجن اسقدمن النسرا درجه من دون مسرا درجه منا ميل لنيل باسايي نغر ليلا غا من لي هون اندميچل غمتكو تردو يي دمو كغوادنيوچو غار ابرو كسروت ابرو كبلو ابرو كتطو كبوزوچو غار ياسالفو نا ياسايو نونا ايي فيلم لسو يمچرشو ارلم مكنياتوم يسراچو فيلموچ بمولو زمن تشاغاري سلوهونو اني تاريخو موتاللم እኔ ማስተዋወሰው 23 ኬ በስልክ ተገናኝተናል ሁለቴ በግንባር አግኝቻለሁ አንዴ ያባዮሽ ገንዘብ ያሰባሰበ ለተቸገሩ ሚረዳ አንድ ያቋቋመው አዎ አይቻለሁ እንትኑ አዎ ሱስ ለሀገር ባለብስ ለብሰው ሬዲዮ ላይ ኢንተርቪው አርኩታ እንዴ ማስተዋወሰው ከዛ በኋላ ግን ሰው እረ ታሪኩ ባባን ዓለም ጠይቀ አርጎ ምናምን ሲለኝ ደወልኩለት እና ባባ ምን ይመስላል አልኩት በቃ አሁን ምገርም ራሴን ስራ እየሰራው ነው ناسو ليجي بمطا يشالኛል تسكاون يسراهو كواريف ني عندنا دمو ستسرام تمطال قلت اي ني سكاون اندال سراهو نو ميكوت لراسو يالين سكاون يسراهوتن نغرا بقى لني بقونو بيا لاسبم جنا بزو مسرات فلغالونا غديلن بتلي ني انسرا سرتش سمطا بقى ميغرم قال متيك نورنا لالي بوحالا لا انغدي اغزابير فقاد علون እንዴ አለ የትም ቦታ ቀርቦ አቀም ኢንተርቪው አይፈልግም ታይታም አይፈልግም ለታይል ታይልም ምን አይልም ያደረገውንም ያደረገውን ሁሉ በራሱ ነው የሚያደርገው በጣም በጣም የሚገርም ሰው በመጨረሻው ሰዓት አገኘውት እንጂ በጣም ያሳዝናል ሉአሚን ወይ አይችልም ሴቶች ታቃለ ያያገስኳት ነው አሁን ይሄ ሲኒማ ምናልባት ለሷ ምድል ልስጣ ስላልከኝ ያንን አስተውሽኝ እስኪ እንዴ ነበር አይ ባባነቱን እንድረሳው ነው ባባ በጣም አያቀውም ያለውን ሌቭል ያለውን የሰው ጋር ያለውን ክብር ማያቅ ልጅ ነው እንደዚህ ስታወራው ከኔ በታች ሆኖ ነው የሚያወራኝ እንዳይከብደኝ እንዳልፈራው ስራው ስታዩት ሆኖ እንዲወጣ ያረጋው እኔ የሆነ ትንሽዬ የሆነ ነገር ሰርቼ ከሆነ ዛ ፊልም ላይ ባባ ነው ኢየሱስን ላይ አይሁን ባባ ይሄ ነገር ስለ እንሰራዋለን ችግር የለውም አልጋ ስር ተኝቶ አሰርቶኝ ያቃል እኔ አብሮ ይሰሩት ያቁታል እኔ ማቀ እኔ ባባ አይነት ልብ እመኛለሁ ሁሉም ሰው እኛ ምናቀውን ባባ ቢያቀልን በጣም ጥሩ ስም በጣም ትልቅ ስም ነው ያለው ግን እኛ ምናቀው ልብ አለ አጠገቡ የነበረን አብረን የሰራን ሰዎች ምናቀው ክብር አለ ዳሩ ማለት ለዳሪ አይደለም ለማንም ሰው ታናሽ ነው ባባይ እኔ እድሌ ነው ከሱ ጋር መስራቴ ነው የምለው ሁለት ስክሪፕት ተሰጥቶ ነበር ከወዳጁ በኋላ ምን ሰራው ሌላ ፊልሞችና አልሆነም እክቲ እግዚአብሔር ይወደዶና አደረገ አዘኑን እናጥፈው በነገራችን ላይ ይሄ ሲኒማ አሁን መጋቢት 1 2 3 በዛ ባሉት ጊዜ ውስጥ በሁሉ ሲኒማ ቤቶች ይመረቃል ሰኞ ደግሞ ነገማታ በብሔራዊ ቲያትር በክብር ይመረቃል በነገራችን ላይ ለንደን ይሄ ለንደን አሜሪካ አውሮፓ ማለት ፌስቲቫሎች ላይ ነና ነው አሜን እንዳለን አትድማንት አላክ ተነጋግረንል ለትር ይችላል ተነጋግረንል ለትር ይችላል እንግሊዝ ትር ነው አው ምን ይየልልምጣ የእንግሊዝ ጨው እዚ ያለሱ እዚ ያለ መጣላለ በጣም ጥሩ ፊልም ነው በጣም ሙያተኞች የሰሩበት እነ ቸሪ እነ ኤልያስ ፋንታው ሁሉ የሰሩበት በጣም ጥሩ ፊልም ነው እኔ አፊም ሞልቼ የምናገርበት ፊልም ነው ያለፈው ሳምንት ሌባና ሌባ ተመርቋል አሁን ይሄኛውን ያያየን ነው ሲኒማው ተመልካቹ የመጣ ነው ጥሩ ነገር ከመጣለት ደግሞ ተመልካች ይመጣል በነገራችን ላይ ድባት ያለ አይደል የሆነ የሚጨፈግግ ስሜት ለሱ ጥሩ መዳኒቱ ምን መሰላችሁ ጥሩ ቲያትር ጥሩ ሲኒማ መርጦ ማየት ነው መንፈስን ማረጋጋት እንጂ አብሮ በተፈጠረው ነገር ሁሉ ውስጣችን እየተጎዳን የሚሄደውና እንዲህ አይነት ደግሞ ጥሩ መስማኛ የሚሆን ስራዎችን ለሚሰጡ ባለሙያዎች አክብሮትና ምስጋና ግን ይገባል አዎ ለንደን እንደላለን የሸከፍሽ ነው ሻንጣ ምናምን ለንደን ምናምን አውሮፓ አሜሪካ ምናምን ነገር ነው ያለው ዘመቻ አዎ እንደዛ ይሁን እንትኑን ድባቴው እንትን እናጥፋው ብለው አዎ እና ስንት ጊዜ ሄዳል አንተ ግን አውሮፓ አይ ወደ አሜሪካን ካልሆነ ወደ አውሮፓ እንግሊዝ እጃ ያለ ከመናገርሽ ናችሁ እንሄድና እንጠራዋለን
ዝም ብሎ ወንድማችን ብለን እንጥራው አዎ እንጥራለን ይሆነ ነገር እንጥራለን አዎ ከአዲስ አበባ ወላ ዛ ነው የሚመረቀው ዳሪ አዎ በተለያየ አውሮፓ እንትኖች ይመረቃል አዲስ አበባ ላይ በሁሉም ሲኒማ ቦታዎች ከሰኞ ከነገ ጀምሮ ይመረቃል እነቴን ነው የምናገረው አፌን ሞልቼ የምናገርበት ፊልም ነው ለምን ታችሁ ይሁት ትደሰቱበታላችሁ ለምን የሱንም ብቃት ታዩበታላችሁ እኔ ፊልም አይቻለሁ ፊልም ሰርቻለሁ የሱ ልጅ ብቃት የሱ ልጅ ችሎታ ዘጋናየሁት የኔ ቀረጻ ሳይኖር የሱን ቀረጻ ለማየት መጥቻለሁ እኔ እኮ ታላቁ ነኝ እኔ ሰሰራቆ ያው የኔ ጋር ይጨፈረ ነው ግን በልጦን ሁላችንን አሳምኑ አሳምኑ እናት ወለደችው ነው ነፍሱ በገነት ትኖር በጣም መነገራችን ላይ ዛሬ ጠዋት ስላሴ ሐውልት ምርቃት ተደርጎ ቤት ሄደን ነው አሁን መተን አንተ ጋር ቁጭ ያልነው ስለዚህ ፊልሙና ሐውልት ምርቃቱ ተገጣጣማ ተገጣጣማ ዛሬ ሐውልት ምርቃቱ ነበር ጠዋት ምሽት ላይ ይሄው አዲስ ወዳጅ ለማስተዋወቅ ተገናኝተናል ሰኞ ይመረቃል አዎ ገብታችሁ ተደሰቱበት በጣም አሪፍ ስራ ነው ሁሉም የፊልም አፍቃሪ ሁሉም የፊልም አፍቃሪ ነገመቱ ቢያዩ ይሄን አንደበቴን አይቀቡም አፍርበትም ይሄ ፊልም ተሰርቷል ካልተደሰታችሁበት የከፈላችሁት ገንዘብ መልሳለሁ ያለ ነው ዳሪ ብቻ ሳይሆን ለንደን ይያችሁ ይላል ካልተደሰቱ እኔ እርግጥ ካልተደሰቱ ይጀውሉ ለንደን ነው ልጅ ይላል ዳሪ ሲወራ ነው የሰማሁት በኢትዮጵያ ቴሌቪዥን እንደበፊቱ አጫጭር ጨዋታዎችን ይዘልት መጣ ነው አዎ አረታ አዎ አዎ ካፕቴ ጋር በፊት እንደምትሰሯቸው አዎ አዲሱ ሀብቴ ማን ነው የለም አጠገቡ የሱን ማይክ ሚዝ የለም እሱ አጠገብ ማንም የለም ያው ግን የሱን ያከበረ ሁሉ አጠገብ ያለ ችግር የለው አጫጭር ጨዋታዎች እንደበፊቱ በጣም ትደሰተበት ጨዋታ አንተ እስከዛሬ ድረስ ከሰራው አሁን አንዳንድ ሰዎች በጣም ይወዱልህ ወደ ገደለው ነው እኔ ደግሞ ብጠየቅ እምወድልህ የዱላ ቀበብሉ ነው ዱላ ቀበብሉ ከዛ ይዞም ያባረ ነው አዎ ያንተ እስከዛሬ ድረስ ከሰራው በጣም እምትወደው ስራ የትኛው ነው እኔ ብዙ ሰርተናል ካብቴ ጋርና ግን በጣም አሁን ድረስ የሚያስቀኝ ይሄ ውሸት ሊያወራ መጥቶ ቁጭ ብሎ ወሬ ጀመረሰው ወሬ ጀመረሰው ነው እሱ በጣም ያስቀኛል የትኛው ምን ይላል ቁጭ ብሎ ነው በጣም ይገርማል ዋሽንት አሪፍ ነኝ ዋሽንት በጣም ቀደደ ኩልል አለገ ያርኩ ለጓደኛ ነው የሚነገረው ሰን አንተ አይገርምህም ዋሽንትን ወዶ ነበር አይመጣም አለው ከዛ ሳለው እንዴ አየሁትና እንወደውን ዘፈን ጀመርኩ ስለ ነብር እንዴ አለ በቃ ተክዙ እንዴ አለ ከዛስ ነብር እንዴ ማለት ጀመራል ነብር አህ ከዛስ አለ ታረጋለት ነብር ጀመራል አው ከዛ ደከመኛል ይሄም ይነፋል ደከመኛል ደከመኝና ስለሱም ደክሞታል ይለናው ደንገዝገዝ ሲል አንተ አይነብር መምሸቱን አውቄ የኢትዮጵያ ዝመዝመር ስለለታለ ቆማ አንተ እንዴት የኢትዮጵያ ዝመዝመር እንደሚያከብር ቆማል ቆም ጨረስኩለት ስል ከኪሱ አውጥቶ 50 ብር ለጠፈል ነብር ኪሱ ይታለ ሲል አንተ ደግሞ አታስወራም አትሰራም አው ሸተም ነው አምሳብር ታዲያ ውሸተም ያ ውሸተም በጣም አንተ ደግሞ ተሰራ አው አምሳብር አውጥቶ ነብር እንዴ ኪሳለው እንዴ ይሉ አንተ ደግሞ እንደው አትሰራ በጣም አይ እቺ እንትና ዛሬ ሰራ ይመስላል ውይ ጥላውን የዘፈናቸው ያቃቸዋል ስለዚህ እኔም እንደ ጥላው ቆጥሮ ያላቀም ነው ማለት ነው ናሚ ስላገኘዋት ነው ካሁን በፊት መቀሌ ለሄዳችሁ ወን ነገር አጋጥሞችሁ ነበር አይደል? ምን አከ ኮሮና የነበረ ጊዜ አው 15 ቀን ኳራንቲን አርገን ነው ለፊልም ቀረጻ ነበር ሄድነው እና 15 ቀን ኳራንቲን አርገን ምናምን ወተን
ወደ ስራ ከገባን በኋላ ደግሞ ማካ ከመካከላችን አንዳችን ታመምን ቆሩ አንቺ ግን እስካሁን ያውቁት አለዘኝ አይ እስከምን ገባ ድረስ አታሰልም ነበር አዎ ነው ማለት አዎ እሺ እና መልሰን ኳራንቲን ገባን ለፊልም ስራ ተብሎ የሚከፈል መስዋዕትነት ማለት አዎ ያኔ ያ ዘመን ራስኩ በጣም አስቀያሚ ነበር ስላችኋል ሲኒማ ለመስራት ሁሉም ሰው ሳይወጣ አንድ ላይ አንድ ቤት ውስጥ ቁጭ ብሎ ምን ያህል ጊዜ ነው ቆያችሁት? እኛ 3 ወር ነው እንደውም ብዙ ስለነበርን እኛ አናቀውም ይሄ ከተለያየ ቦታ ነው የመጣነውና የሚሰለች ጊዜ አላሳለፍንም ጥሩ ጊዜ ነው ያሳለፍነው ያና ኮሮና ከተነሳኮ ቀብድ አይደለም ሙሉ ወስጄ ኮሮና ገባ የፊልም ሙሉ ወስጄ ከዛ በቃ ፊልሙ ተንሳነል ኮሮና አለፈና ደወለልኝ ደሬ አስተውስ ኩናሰ ማለበል እንደዚህ ምናምን ነገር ማነ እንደዚህ ምናምን ነገር ምንድን እንደዚህ ምናምን ነገር መቼ እንደዚህ ምናምን ነገር የት ምናምን እንዴት እንዴ አልኩናሰ ወስኩ በልቻለው ለካ ከዛ ስክሪፕቱ እንትኑን ይጀመር ተብሎ ስንሄድ ለካ በኮሮና ጊዜ ስክሪፕቱን ለውጣውታል እኔ ደግሞ አንዴ ቀብዱ ብሩንና ስክሪፕቱን ወስጄ የድሮን ነው ይሄድኩት የድሮን ጄሰር ደረጃ ተቀይሮ ይሁን እዚህ ጋር እኮ እሺ አይደለም የምትለው እምቢ ነው አሉት እኔ እንግዲህ ብሩንና እንትኑን ስክሪፕቱን ያኔ ነው ወሰድኩት ለካ በኮሮና ጊዜ ተቀይሯል እሺ እምቢ ሆኗል እሺ እምቢ ሆኗል በቃ እምቢ እሺ ምናምን የሚባለውን ሁሉ ለውጠን ሰርተ ነው ሶስተኛ ጊዜ ደግሞ መጣላለሁ አይ ስለዚህ ሪዝብ የተጠበቁት ምንድነው ያንን ገዘብ የወሰርኩ ስለዛኛው ለምቢው ነው አሁን እሺ በልብላችሁኛ ለአዲስ ክፍያ አላልከም አላልኩ ምክንያቱም ሙያተኛን ማገዛለብህ አንተ ሙያተኛ ነህ አብረ ተጋግዘን የምትሰራው ያንን ክፉ ጊዜ አብረ አሳልፈሃል አሁን ይሄን ፊልም ስናስመርቅ ከዛ ፊት የነበሩ ፊልሞች ስናስመርቅ ይሄን ሁሉ ችግር አልፈን ነው ሲኒማ ቤት ሲቀርብና ለመተቸት ለመስደብ ግን ያ ያለፈውን ነገር ሰው አያውቀውም ያለፈውን ነገር ሰው ግን አሁን ይሄ ፊልም ነው አሁን ምናምን ነገር ያለፈውን ያን መከራ ያንን ስንት ነገር ያለፈውን አያቀም ሰው እና አንዳንድ ጊዜ ሲኒማ ቦታ ላይ አሁን ላይ ይመስገን ተመልካች አለ ቲያትሩ ምንም ላይ ያገናዝባል ያያል ምን ይላል አንድ ሰሞን ርዕስ ሁሉ ጠፍቶ ነበር ሰይፉን ብዬ አልመጣም ቀኝትም ብዬ አዎ አብርሃምን ብዬ ኖሚን ብዬ ይሄ ኖሚንም ብዬ ርዕስ ሁሉ ጠፍቶ ነበር እንትኑ ኖሮ ርዕስ ጠፍቶ ነበር ያኔ ከፕሮግራም ሳዋጣ ይባል ነበር ፊልሙ በጣም ብዙ ከመሆኑ የተነሳ አሁን ደግሞ ባሉት ሁኔታዎች ጥሩ ነገር ነው ያለው ጥሩ ተመልካች ነው ያለው እንደዚህ አሁን እናንተን የመሰለ ደግሞ ፕሮሞት ካደረጉት ጥሩ ስራዎች ተሰርተዋል አይ ምን ተዝብለ የመሰለ የቴዲ አፍሮ ዘፈኖች ሁሉም የፊልም ርዕስ ሆነዋል እና የሆነ ሰዓት ላይ መጣና አንድ ልጅ እንዴት ነው ፊልም ያወጣ ምናምን ስለው አይ ነጠላ ዜማ ስለቅ እየተበቀን ነው ምን ወሰደው ጊዜ ለኩሉ አሁን ማውራን ባዲና በተል ራስ ተሰሪያል ሁሉ ማለት ጊዜ ለኩሉ አዎ ላውጣ እንደ ዘፈን ይሄ ግን ወዳጅ በጣም ይወደዳል ብዬ ተስፋ አረጋለሁ አትጠራጠር እኔ እዚህ ጋር እኔ አፌ ሞልቼ ተናግሬ አላቅም ያለፈውን ሌባና አይተናል ከዛ ፊት የነበሩ ፊልሞች ብዙ ፊልሞች ሰርተናል ሁሉም ፊልሞች ጥሩ ናቸው አሁን እየተሰሩ ያሉት እየመጡ ያሉት ያው እንደዚህ አይነት ፕሮግራሞች ሁሌም አዳዲስ ስራዎችን ዛሬ ስትመጡ የምትቀርቡበት ነው ናኦሚም በተከታታዮች የሙዚክ ቪዲዮን ጠብቁ ወይስ ፊልምን ጠብቁ ፊልም ተከታታይ ድራማ የት ቴሌቪዥን ላይ አሉሰንም እንግዲህ ለከታተልሽ ተከታተልኝ በቲቪ ወይስ በአካል ደስ ባለካል ናኦሚ ለደረጃና ለናኦሚ እንዴት ነው ያምሪ ወዳጅ መጋቢት 1 2 3 እና 8 9 10 በሁሉም ሲኒማ ቤቶች ይታያል ገብታችሁ ተደሰቱበት ለማለት ነው በጣም ጥሩ ስራ ነው በጣም አሪፍ ፊልም ከዛው ጪ በካናዳ እንግሊዝ በአሜሪካ አውስትራሊያ በቅርብ ቀን ይታያል እዛ ያላችሁም ተዘጋጁ ባላችሁበት ፊልሙ ይመጣል ለማለት ነው አዎ በቅርቡ እንግሊዝ ሀገር በሚኖር የፊልም ፌስቲቫልም እጩ ስለሚሆን ያሸንፋል ይላል ያሸንፋል አይደል በርግጠኝነት ታሪኩ እኮ ነው ያው ኖሃሚና ለሽ ደረጃ ያለ ቸርዬ ያለ ኤላስ ፋንታውን ሁሉም ነገር ያሸንፋል እንወስዳለ ያምር አብርሃም እኔ ልጄ ነው ብዬ ወስዳለ ልጄ አንተ እዚህ ላይ ትንሽ ጸጉር እዚህ እናረጋለን አላላችሁ አመነ ርቀቱን አየ ምን እንደሆነ ተበልቶሽ ማለት ምን መለሳለ ግን ያክርልኝ ለታችሁ